ክርስቲያኖች ሁሉ እቺን ምድር ለመርገጥ አብዝተው ይመኛሉ። በታላቁ መጽሐፍ በመጽሐፍ ቅዱስ የሰፈሩት ቦታዎች ሁሉ በዚህ አሉና ኢየሱስ ክርስቶስ ታምራቱን የገለጸባቸው የማዳኑን ሥራ የሰራባቸው የተወለደበት ያደገበት ጥምቀቱን ጾሙን ደግሞ የተራመደባቸው ስፍራዎችን እዚህ ያያሉ። ያስተማራቸውን ትምርቶች ምስጢራቱን ለፍርድ የተያዘበትን አደባባይ ግርፋቱን ሞቱን ትንሳኤውን እርገቱንም ሳይቀር በዚህ እንደሚገለጥ መጽሐፍ በእውነት ያነቡታል ደርሰው ያዩታል ይሳለሙታልም። በተለይም ኢትዮጵያውያን ክርስቲያኖች ሀገረ እስራኤልን በልቦናቸው ጽፈው በህሊናቸው አስበው ሊያዩት ጓክተው ይከርማሉ። በህሊና እዚህ ሀገር እንመጣለን እዚህ ሀገር ከስጋ እንመለከትና በመንፈስ ኢየሩሳሌም ሰማያዊት እናስባለን። ደርሰው በረገጡት ጊዜ ደግሞ ደስታቸው እጥፍ ድርብ ነው። እናቴ በተደጋጋሚ በኢየሩሳሌም ድርጅት እየመጣች ትጎበኝ ነበር እና እዚህ ሀገር መጣ የሚሰማት ስሜት እንዴት ደስተኛ እንደነበረች እዚህ ሀገር በየታሪካዊ ቦታው አብሬ በመንቀሳቀስና በመጎበኝበት ሰዓት ላይ ሳያት ታለቅሳለች እና ያንን ውስጣዊ ደስታዋንና ለዚህ ሀገር ለዚህ ለታሪካዊ ቦታ ያላትን ፍቅር እኔ 100% ተጋራኋት። እንደውም ባንድ ወቅት እዚህ ቆይታ እንደማንኛውም እናቶች ቅባ ቅዱስ ወዘተ ገዛስተው ወደ አገር ቤት ይመለሳሉ እና ለቤተ ክርስቲያን ስታስረክብ ይሄ ከቅድስት ሀገር ከኢየሩሳሌም የመጣ ቅባ ቅዱስ ነው ብላ ስትል እንዴት መጣ ከይሄን እንዴት ከኢየሩሳሌም ሊመጣ ቻለ ብለው ሲሏት አይ እኔ ሄጄ ነኝ እኔ ነኝ ያመጣሁት ብለው ሲሏት እውነት አንቺ ቅድስት ሀገር ሄደሽ ብለው እኔ ንግሬን ሳሙኝ ብላ ስትነግረኝ ያ ነገር ፍጹም በውስጤ ገባ። ከዛን ጊዜ ጀምሮ ነው በወደዚህ ወደ ቱሩ ዓለም ውስጥ ፍቅር ያደረብኝ። እንደመጎብኘት ኢትዮጵያውያኖች የሚያስደስታቸው ምንም ነገር የለም። አሜሪካ ሙሰጃቸው ካናዳ አውስትራሊያ ለነሱ ምንም ሚኒንግ የለው። የነሱ የህይወት መዳረሻ ብለው የሚሉት ምንድነው ኢየሩሳሌምን መጎብኘት ነው። ምክንያቱም ከልጅነትሽ ጀምሮ እስከ መጨረሻው እድሜሽ ዘመን ድረስ ኢየሩሳሌምን ሲጎበኝ ሲመኝ የነበረ ህዝብ ነው እና ከልጅነቱ ጀምሮ ስለ ኢየሩሳሌም እየተነገረው ያደገ ህብረተሰብ ነው እና ይህንን የማይመኝ ሰው የለም። ስለዚህ ማንኛውም ልጅ ለእናትና ለአባቴ ብድራትን ከፈልኩ ብሎ የሚለው ወይንም እነሱ ብድራታችን ተከፈለ ከልጆቻችን ብለው የሚሉት ኢየሩሳሌምን ሲያሳልሟቸውና እነሱም ኢየሩሳሌምን መሳለም ሲችሉ ነው እና ብዙዎች እንደውም ምን ይላሉ ከዚህ በኋላ ልጄ ባይቀብረኝ ልጄ ምንም ነገር ባያደርግልኝ በቃ የልጄ ድርሻን ተወጣ ወይም የልጄን ድርሻ ተወጣለች ብለው የሚሉት ኢየሩሳሌም ደርሰው ሲሳለሙ መቃብሩ ጋር ሲንከባለሉ ጎልጎታ ሲወድቁ ሲነሱ ቤተልሔም የተወለደበትን ቦታ ሲያዩ የሚሰማቸውን ደስታ እንዲህ ብዬ ልገልጽልሽ በጣም ቃላት ያጥረኛል። እጅግ ልዩ ልዩ ነው። አቶ ወርቁ ተሰማ በእስራኤል ሀገር የሚኖር ኢትዮጵያዊ ነው። የእናቱን ሐሳብ የተረዳ ደስታቸውንም የፈጸመ በሳቸው ደስታ ውስጥ የብዙዎችን ምኞት ለማሳካት ራእይን የሰነቀ ኢትዮጵያዊ። ከአጋር ድርጅቶች ጋር አስራት ትራቭል ይባል ነበረ በወቅቱ ጓደኛችን ከሱ ጋር ነው ወደ ስራ የገባ ነው። ከጊዜ ወደ ጊዜ ስራ በማሻሻል እንደዚሁም ደግሞ አድማሳችንን በማስፋት በአሁኑ ሰዓት ብዙ ድርጅቶች አብረውን የሚሰሩ አሉ። ብዙም ሳይቆይ በርካታ አመታትን በእስራኤል ሀገር ከኖረው ታምራት ታደሰ ጋር የጋራ ድርጅትን ከፈተ። ምኞታቸው እንዲሳካ ህልማቸውም እውን እንዲሆን የራሳቸውን አስተዋጽኦ ለማበረከት TWT የተባለ የማስታወቂያና አስጎብኚ ድርጅት
تكفتا توبيا ما كريرام علامات ميمتو بوتاوش علو بمجمرة درجة دير سلطان نو كرانيو غولغوتا ياو نو كلتوم باندنات غوبنيال بيتليهيم على يوردانوس على تيبيريا تيبيريا بنسونو تبريادوس ويم غليلا باهر زالايم غوبنيت يدرغال نازريت قانا زغليلا عين كرم لود لود مالت يا جيورجيس يتكبربت بوتا نو እና በኢየሩሳሌም ዙሪያ ይሄም እንደምታዩትም ደሞ የፊሊጶስ ምንጭ ኢትዮጵያው ባኮስ በመጀመሪያ ደረጃ የፊሊጶስ ያጠመቀበት ቦታ ይሄንን የመሳሰሉትን ከዛ ደሞ በዙሪያው የኢትዮጵያ አድባራት አሉ ሰባት ገዳማት አሉ ከነሱም ኪዳነ ምሕረትንም ቀራኑ ያለውንም ቤተልሔም ያለው ኢየሱስ ቤተክርስቲያንም አልዓዛር ያለውንም የተክለ ሃይማኖትን ቤተክርስቲያን እሱን ሁሉ ያያሉ TWT የማስተዋቂያና የጉዞ ወኪል የዛሬ 12 ዓመት ሲመሰረት በኢትዮጵያ ውስጥ ከሚገኙ አስጎብኚ ድርጅቶች ጋር በመተባበር ጥቂት ኢትዮጵያውያንን ብቻ ይዞ ነበር ስራ የጀመረው። ዛሬ ላይ ግን በአመት ከ10 ሺህ በላይ የሚሆኑ ኢትዮጵያውያንን ከተለያዩ ሀገራት በማስመጣት ሀገረ እስራኤልን እንዲጎበኙ ያደርጋል። በእኛ ድርጅት ብቻ ምናልባት እንደው በአስር ሺዎች ደረጃ ነው ብሎ ማለት ይቻላል የሚጎበኙት መመናን ከኢትዮጵያ ከኢትዮጵያ ከአውሮፓ ከአሜሪካ ድሮ የተለመደው በአመት አንድ ጊዜ እንደዚሁም ደግሞ አለፍ ብሎ ሁለት ጊዜ ነበር። ለምን እንደው በአመት አንድ ጊዜ ብቻ የሚሆነው የሚለውን በአመት 8 ጊዜ በሚል እንደ ለምእመናኑ ለህዝቡ እንደያቅሙ እንደ ቡፌ እንደማቅረብ አድርገሽ በይ። እስካሁን ድረስ በጣም ጥሩ ሁኔታ ላይ ነው ያለው። በጣም ደስ የሚል ነው። ካስተመሮቻቸውም በጣም ነው ትሪት የሚያደርጉት። ያው ኬር ያረጋሉ ጥሩ ጥሩ ሆቴል ለሚይዙት እና እኔ በዚህ ደስተኛ ነኝ። ያቺ የመጣዋቸው ሰዎች በጣም ደስተኞች ናቸው። ከዚህ በፊት በርግጥ እንደዚህ ትልቅ ግሩፕ ሸበጥቻላቅም በጣም ትንንሽ ነበር ጀመመጣው። እነሱም በጣም ተደስተው ነው የሚሄዱት። ገንዘብ ከፍለው እንኳን እንደመጡ አይደለም የሚያደርጉት፣ በቃ በነፃ ጊፍት ሰተሻቸው እንደመጡ ነው በጣም ተደስተው የሚሄዱት። በቅድስት ሀገር ኢየሩሳሌም ያሉት ገዳማትንና አድባራት ወይ የሚጎበኙ ቦታዎች በሙሉ በእነሱ እንጎበኛለን እዚህ። I have been working with this company TWT. ከTW ጋር ላለፉት 10 አመታት ሰርቻለሁ። በዚህም በጣም ደስተኛ ነኝ። በተለይም ከኢትዮጵያውያን ጋር በመስራቴ ኩራት ይሰማኛል። ኢትዮጵያንን ሳገኝ ቤተሰቦቼን ያገኘው ያክል ነው የሚሰማኝ። ሁሉም ኢትዮጵያውያን ቅድስቷን ምድር መተው እንዲጎበኙ መልእክቴን አስተላልፋለሁ። በቆይታቸውም TWT የትራንስፖርት የሆቴልና አስጎብኝን ጨምሮ ጥሩ የሆነ አገልግሎት እንደሚሰጣቸው ለማረጋገጥ ወዳለሁ። ኑ ቅድስቷን ምድር ጎብኙ እንወዳችኋለን። So welcome with all people from Ethiopia. I like you, please. We need you here. We need I really really like you. ረጅም ጊዜ ከተለያዩ ድርጅቶች ጋር ሰርተናል። ከ12 አመት በላይ ይሄኛው አመት 13ኛ አመታችን ነው። ስንሰራ ብዙ ጠንካራጎን ብዙ ደካማጎን ያላቸው ድርጅቶች አሳልፈናል። ግን ኢትዮጵያውያን ትውልደ ኢትዮጵያውያን ይሄን ስራ ጀመሩ ሲባል ከነሱ ጋር ለመስራት አላቅማማ ነው። ለምን አላማችን የኢትዮጵያ ገዳማት እንዲጎበኙ ትርፍ ሁለተኛ ሶስተኛ ነገር ነው። ዋናው ግን የኢትዮጵያ ገዳማት ቅርስነታቸው እና ዴር ሱልጣን ተጠብቆ ትውልዱ እንዲያውቃቸው ኢትዮጵያ ውስጥ ያለ ምእመን በእስራኤል ሀገር ውስጥ ያሉትን ስምንቱንም ገዳማት አይቶ በባለቤትም ነስ ቤት እንዲሰማው ነገ ተረካቢ ነኝ ብሎ እንዲያምን እዚህም ላሉ አባቶች ተገን እንዲሆን ማስቻልና በረከት እንዲቀበል ማድረግ ነው። ሁለት ነገሮችን ነው እንሰራ። አንድ ከኢትዮጵያ የሚመጡትን ምእመናን እስራኤል ሀገር ገብተው ከኢየሩሳሌምና እስራኤል ሙሉ እስራኤልን እንዲጎበኙ በTWT አማካኝነት እናደርጋለን። እንዲሁም ደግሞ TWT ደግሞ እስራኤል ሀገር የሚገኙ ኢትዮጵያን የሚጎበኙ
ኢትዮጵያውያንም ሆነ ሌሎች የእስራኤል ዜጎችን በጌቴሰማኒ አማካኝነት ወደ ኢትዮጵያ እናስገባቸውና ሙሉ ኢትዮጵያውያንን ጎብኝተው እንዲመለሱ እናረጋለን። ድርጅቱ አሁን ላይ በአመት ሁለት ጊዜ ብቻ የነበረውን የጉብኝት የጊዜ መርሃ ግብርም በማሳደግ በአመት 8 ጊዜ ጎብኚዎች ቅድስቲቱን ሀገር እንዲረግጡና እንዲሳለሙ የለባቸው መሻት እንዲሞላም እያደረገ ይገኛል። አሜሪካ፣ ዋሽንግተን፣ ሜሪላንድ ቴክሳስ የራሳችን በመርጅን በማድረግ ከሌሎቹ ተቋም ጋራ በማቀናጀት ስራ በመስራት ላይ እንገኛለን። ያ ተቋም አሁን ጉዞ ወደ እስራኤል ሀገር በሚለው ነው እያጠነጠነ ያለው። ነገር ግን ወደፊት ደግሞ በተለያየ ያለው ተቋም አብረውን የሚሰሩ የስራ አጋሮችን በማንቀሳቀስ ትውልድ ሀገራችንንም እንዲጎበኙልን ቅስቀሳ የማድረግ እቅድ አለን። እና አቶ ወርቁ ሐሳባቸው ትልቅ ነው። የታላቋን ኢትዮጵያ መልካም ገጾች ለመግለጥ ያለመ ኢትዮጵያ መልከ ብዙ ነች። ታይቶ የማይጠገብ መልካም ምድሯ፣ ብርቅዬ እንስሳቶቿ፣ በልዩነት አጊጠው በውበት የደመቁ ዝቦቿ፣ የቀደምቶቿ የጥበብ ጆች፣ ፍልስፍናዋና ዕውቀቷ ሁሉም ማራኪ ገጾቿ በነርሱ ልብ ውስጥ ተስሎ አለ። ቱሪስት እስራኤልን እንደሚጎበኘው ሁሉ ኢትዮጵያንም ቢያያት የሚያስደምሙ ጥበቦች ባለቤት እንደሆነች ይረዳል። ከዘርፉ ሀገር ትጠቀማለች፣ እኛም በጎ ማንነታችን ይገለጣልና ይህንን ታላቅ ስራ ለማሳካት እንቅስቃሴዎችንም ጀምረዋል። እዚህ ሀገር ላይ በየአመቱ ሰራተኞችን ረፍት ያወጣል። መንግስታዊ ተቋም፣ ግላዊ ተቋም፣ በተለያዩ በከንቲባ መስሪያ ቤቶች አሉ፣ በሶሻል ወርክ መስሪያ ቤቶች አሉ፣ በሰራተኞችና ጉዳይ ማህበር ስር የሚሰሩ ተቋሞች በየአመቱ ሰራተኞቻቸውን ወደ ተለያየ ሀገር ለረፍት ያወጣሉ። ምንድነው የሚያደርገው? 50%ቱ ራሱ ተጓዡ እና 50%ቱን ደግሞ የሚያሰራቸው ድርጅት እኛ ያንን በፕሪፎርማ በጨረታ ኑ የኛም አገር አማራጭ ነው። ወደ ተለያየ አገር ወደ አውሮፓ ሳይሆን ብቻ ሳይሆን ኢትዮጵያም አማራጭ ጥሩ ህዝብ ኢትዮጵያ እስራኤላይን የሚወድ ህዝብ ያለው አገር ጥሩ ታሪካዊ ቦታ ያለ መስተንግዶ ከማንኛውም አውሮፓና ከተለያየ ዓለም አገራቶች የበለጠ መስተንግዶ የሚሰጥ ህዝብ እንግዳ ተቀባይ በጣም ብዙ ባህልና በተለያየ አገር ላይ ያለ ኢትዮጵያ ውስጥ ብዙ ባህል ያላት ሀገር እንደመሆኗ መጠን ኑ ባህላችንን ነውቁ ኑ ሀገራችንን ነውቁ በሚል ወደ ከዚህ ወደ ኢትዮጵያ ተጓዦችን በመውሰድ ውጤታማ የሆነ ስራ እንሰራለን። ያም ደግሞ ኢትዮጵያ ውስጥ ከኢትዮጵያ መንግስት ጋራ እንደዚሁም ከውጭ ጉዳይ መስሪያ ቤቶች ጋራ እንደዚሁም ደግሞ እስራኤል ሀገር ከሚገኘው ሚስዮኑ ኤምባሲው ጋራ ከኢትዮጵያ አየር መንገድ ጋራ በመቀራረብ ብዙ ውጤታማ ስራ እንሰራለን። ብዙ እስራኤላውያኖችን ወደ ኢትዮጵያ እናመጣለን ለጉብኝት። ወደ ኢትዮጵያ ምናመጣቸው ጊዜ በተለያየ መልኩ ነው የሚመጡት። ያው ኢትዮጵያ እንደ ኢትዮጵያነቷ ሰፊ የቱሪዝም መዳረሻ የምትሆንበት ሁኔታ ነው። ከታሪካዊ አንጻርም ሆነ ከባህላዊም ሆነ ከተፈጥሯዊም ሆነ አብዛኛው ከዚህ የሚሄዱት እስራኤላውያኖች የታሪካዊ ቦታውን የሰሜኑን ክፍል የአክሱምን አካባቢ የጎንደርን የመጡበትን አካባቢ የሚጣቅሱ ነገሮች ስለሆነ እዛ አካባቢ ላይ እኛ እንደ ድርጅት የተለያዩ መንገዶችን በመስራት በጎንደር አካባቢ ላይ ሬዲ የተለያዩ ድልድዮች የሚፈራረሱን ሀገር ያንን ነገር ለመጠገን አስተዋጽኦ በማድረግ ካሉት እዛው ከነዋሪዎችም ጋር ወይም ከከንቲባው ጋርም በመነጋገር ይህንን ነገር ለመስራት ህዝቡንም ከዚህ ለማነቃቃት ማለት የቱሪዝም መዳረሻ በሚሆንበት ስፍራ ላይ እኛ ብቻ አይደለንም የምንጠቀምበት፣ በየጊዜው ሌላውም ከሌላው ዓለም መጥቶ መጠቀም የሚችልበት ሁኔታ ነው የሚፈጠረው እና ስለዚህ እኛም ይህንን አብሮ ለመገንባት የሚለው ነው አብሮ ለመሳተፍ የሚለውን ብዙ ርቀን የሄድንባቸው ፕሮግራሞች አሉ።
ጎብኚ እስራኤል ሲመጣ ሀገሩ እንደመጣ እንዲሰማው ተደስቶም እንዲሄድ ምናልባት እክል ቢገጥመውም እንዳይጨነቅ በማድረግ ረገድ የቲWT የማስተዋቂያና አስጎብኚ ድርጅት ሚና ትልቅ ነው። ወደ ቅድስት ሀገር ኢየሩሳሌም የሚመጡትን ደንበኞቻችንን በፍጹም በእንክብካቤ ከእግዚአብሔር በታች በተሻለ መንገድ በተሻለ ሆቴል ላይ ደረጃውን በጠበቀ ሆቴል ያስተናገርናቸው ለደህንነታቸው ኢንሹራንስ ገብተንላቸው ሁሉን ነገር በጣም በተማሩና አካባቢውን በሚያውቁ አባቶቻችን ትምርት እየተሰጠ ሁሉ ጊዜም በአመት አንድ ጊዜ የነበረውን ከአንድ ከአራት ከአምስት ጊዜ በላይ አመት ሙሉ ሶ በማህበርም ተደራይቶ ቢመጣ በግሩፕም ቢመጣ ያኛውን ሁሉ ጊዜም ይስተናገዳሉ። እዚህ ላይ መጥቶ ተደስቶ እንጂ ተከፍቶ የሚሄድ የለም። በተለይ ጋራንቲ ለሆነው ትልቅ እናቶች አባቶች ስለሚመጡ እነሱ ላይ ደግሞ በጣም የተሻለ ነገር እናደርጋለን። ቢቸገሩም ኢንሹራንስ ስለተገባላቸው አስፈላጊውን የሆነውን ነገር ሁሉ እስከ ሆስፒታል ድረስ ተወስደው ለሚገጥማቸው ችግር TWT ካምፓኒ ይሄንን ሙሉ ዋስትና ወስዶ ነው ያረጋግላቸው። በጉዟቸው ላይ በአመጋገባቸው ላይ ባልጋ ላይ ፍጹም የሆነ ሰላምንና ቤታቸው አሉ እስኪሰማቸው ድረስ ያስተናግዳቸዋል። ደሞም ሌላ ስራ አለው። TWT በኢምፖርት ኤክስፖርት ስራ ላይም ተሰማርቷል። በዚህ የኢምፖርት ኤክስፖርት ስራ ኢትዮጵያ ቀጥተኛ የሆነ የውጭ ምንዛሬ ተጠቃሚ እንድትሆን ከማስቻሉም በላይ የሁለቱን ሀገራት ግንኙነት እንዲጠናከር ብሎም የኢትዮጵያ ተጠቃሚነት ከፍ እንዲል እየሰራም ነው። ኢትዮጵያ የሚመጡ ምርቶችን ወይም ኢትዮጵያ ውስጥ የሚዘጋጁ ፕሮዳክቶችን ወደ እስራኤል ሀገር ለማምጣት በሚል ነበር የጀመርነው። በ2012 አካባቢ ላይ 2011 አካባቢ ላይ እንደ አውሮፓ አቆጣጠር ከኢትዮጵያ ወደዚህ የመጡ ኢምፖርት ኤክስፖርት እናደርጋቸው ምንችላቸው ነገሮች ዩኒክ የሆኑ ነገሮች ነው አስተዋውቅ ምንችላቸው ነገሮች ከሚል ጀመርን። የዚህ ድርጅት ዓላማ ከዚህም ይልቃል። የኢትዮጵያ አርሶ አደር ምርቱን በገፍልኮ የበይ ተመልካች እንዳይሆን ሀገርም እንደ ሀገር ለታገኘው የሚገባውን ጥቅም ሳታገኝ እንዳትቀር በተለይም የሰሊጥና በጤፍ ምርት ላይ ትልቅ ራይን ሰንቆ በመስራት ላይ ይገኛል። ወደዚህ ሀገር ለማስመጣት የወሰንበት እንደ በር መክፈቻ ነው። ማለት ብዙ ሰሊጥ ይመጣል ወደዚህ ሽምብራ ይመጣል የተለያዩ የአግሪካልቸር ውጤቶች ይመጣሉ ወደዚህ ግብርና ውጤቶች። ስለዚህ እነዛን ለማስፋፋት አንድ ይጠቅማል። ሁለተኛ እንደ ሀገር የሚጠቅመው ነገር ቢኖር የሁለቱን ሀገር ትስስር የበለጠ ያደጉ ሰዋል። ማለት ህዝብ ለህዝብ ግንኙነቱን ጥሩ ያቃርበዋል። እኛም ቢሆን ኢትዮጵያን እዚህ ሀገር ያሉት ቤተ እስራኤላውያኖች እንጀራ በሚመገቡበት ጊዜና የእንጀራን ውጤት በተለያየ ባህላዊ ሲያቀርቡት ለሌሎች ኢትዮጵያውያን ላልሆኑ ለነጮች ለፈረንጆች ቱሪዝም ሆነም እዚህም ሀገር ነዋሪዎችም ሆኑ ለነሱ ማስተዋወቅ እንጀምራለን ማለት ነው። ከዚህ ወደዛ ዝርያ ለኢትዮጵያ የሚጠቅሙ የተለያዩ የአትክልት ዝርያዎችን በተመለከተ ከዛ ወደዚህ ደግሞ ይሄን በተመለከተ መፍትሄ ለመስጠት ታግለን በደንብ የሄድንበት ሁኔታ ላይ ነው ያለነው። በጤፉ ዙሪያ ላይ ለኢትዮጵያ ትንሳኤ ትልቅ አበርክቶ እንዳለው የሚታመንለትን በኢትዮጵያውያን ጉልበት ገንዘብና ዕውቀት የሚገነባውን ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ላይ TWT እንደማንኛውም ኢትዮጵያዊ ከጎን በመቆም አለኝታነቱን አሳይቷል። ኢትዮጵያ ትልልቅ ግዙፍ ፕሮጀክቶችን በመትሰራበት ሰዓት እዚህ ሀገር በውጭ ጉዳይ እንደዚሁም ደግሞ በሚሲዮኑ በሚመጣው መመሪያ መሰረት በተለይ በአባይ ግድብ ቦንድ በማሰባሰብ ራሳችን ቅድሚያ ስጦታ በመስጠት ወይንም ደግሞ ሌሎችን እንደ ካምፔን በማቋቋም በማሰባሰብ
ለህዳሴ ግድባችን እኛ እንደ ድርጅት እንደ TWT እንደዚሁም ደግሞ እንደ ታምራት ወርቁ ድርጅት ከፍተኛ አስተዋጽኦ የምናደርግ የመንፈስ ርካታ ያገኘንበትም ተቋም ነው እንደ አገር ገጽታና ወይንም ደግሞ አገራችን ለውጥ እንድታገኝ ከሚፈልጉት ኢትዮጵያኖች አገራቸውን ከሚወዱ ኢትዮጵያኖች ተርታነን ብለን ማለት እንችላለን። ከመነሻው በቱሪዝም ስራ የተሰማራው TWT የማስተዋወቂያና አስጎብኚ ድርጅት በተለያዩ ሀገራት ቢሮዎችን በመክፈትና የቱሪስት መዳረሻዎችን በማስፋት እየሰራ ሲሆን ከዚሁ ስራ ጎን ለጎን የቱሪዝም ኢንዱስትሪው ላይ ዘልቆ በመግባት ኢትዮጵያን ማስተዋወቅ የሚያስችል ግዙፍ ሆቴል በኢየሩሳሌም ለመገንባት እቅድ ሰንቋል። ኢትዮጵያን የሚመስል ኢትዮጵያን የሚመስል ገጽታ የኢትዮጵያን ምንነት የሚያንጸባርቅ ሆቴል የመገንባት አገራችን ምዕመናኖቹ ሲመጡ ከኢትዮጵያ ብቻ ሳይሆን ከተለያየ ዓለም አገራቶች ላይ ሲመጡ የራሳችን ሆቴል ኢትዮጵያን የሚመስል ኢትዮጵያ ትልቅ አገር ገናና አገር በጣም ብዙ ባለ ታሪክ አገር ናት። ያናን ታሪካዊ ሁኔታ ያቀናጀ በአንድ ሆቴል ላይ የተካተተ ስራ ለመስራት እቅዳለን። በዚህ በሶስት ወር አካባቢ ላይ እናያለን ብለን እኛም ያስቀመጥነው እቅድ ቢኖር ከእስራኤል ሀገር ብቻ ሳይሆን ከተለያዩ ቦታዎች ላይ ኮንታክት በመፍጠር ስምምነቶችን ፈጽመናል። ቱሪዝም ስርዓት ወደ ኢትዮጵያ ለማስገባትና ኢትዮጵያ አሁን በተለይ በዚህ በሁለት አመት ምናምን አካባቢ ላይም ሆነ ከነበረው ከጦርነቱም ከዛም ጋር ሆነ ወጣ በማለት ደረጃ ላይ ለቱሪዝም መዳረሻ የሚሆኑ ምቹ ቦታዎችም እየተፈጠሩ ስለሆነ ያ ይጠቅማል። ቱሪዝም በጣም ብዙ ገቢ ሊያደርግ የሚችል ነው። ቁና አቶ ታምራት ያሉ ኢትዮጵያውያን በተለያዩ ምክንያቶች ከሀገራቸው ይሰደዳሉ። እግራቸው በሌላ ሀገር ምድር ላይ ቢቆምም እንኳን ልባቸው ከሀገራቸው ፍቅር ጋር አብሮ አለ። ህልማቸው የሀገራቸውን ታላቅነት በተግባር መግለጽ ነው። ባላቸው አቅም ሁሉ በተከፈተላቸው መስመር ተራምደው የሀገራችንን ታላቅነት ለማሳየት ያላትን ጎደሎዎች ለመሙላትና ለመደገፍ የቻሉትን ሁሉ ያደርጋሉ። TWT በሀገረ እስራኤል እነዚህን ተግባራት ይፈጽማል። ኢትዮጵያውያኑ ለሀገራቸው ያላቸውም ትልቅ ህልም ለማሳካትም ስራዎችንም ይሰራል።